ምርጫ በራሱ ያው ፖለቲካዊ አጀንዳ ስለሆነ ነው። ሌላ ለምሳሌ አሁን የሚነሳው እዚህ ህገ መንግስት ትርጉምን በተመለከተው ጉዳይ ላይ በተለይ እውቀት ያላቸው ብቃት ያላቸው እንደዚህ ተመዝነው ተሳታፊ ሆነው ማብራሪያ የሚሰጡበትን መድረክ ተዘጋጅቶ ነበር። እሱንም በተመለከተ እንደዚሁ በተመሳሳይ አሁን እውቀት ያላቸው ልምዱ ያላቸው የሚባሉት ሙያተኞች የተመረጡበት መንገድ በራሱ ጥያቄ ላይ ያወድቃል። ማለት በማን ተመረጡ? እንዴት ተመረጡ? ብቃታቸውና እውቀታቸው በምን መስፈርት ከየትኛው በልጦ የሚለውም ጥያቄ ራሱ ተዋናዩን ብልጽግና ያዘጋጀበት ሂደት ያለ መሆኑን ይጠቁማል። እንደውም አንዳንዶቹ ትናንት ሲወጡ የነበሩ አንዳንድ አርቲክሎች ስመለከት በተለይ እዚህ መድረክ ላይ ተሳታፊ የነበሩ ሙያተኞች ይሄ ድል ሳይፈጠር በፊት በሌላ መልክ ይህን ውዝግብ በተመለከተ ሲጽፉ ሲያነሱ የነበረው በተለያዩ አርቲክሎቻቸው ላይ ሲያነሱ የነበረውን ትክክለኛና ምክንያታዊ ጉዳይ እዚህ መድረክ ላይ ተሳታፊ ሆነው ማይክ ሲይዙ አላነሱትም። በተለይ ከስታንዲንግና ከፕሮሲጀር ጉዳይ ጋር በተያያዘ ሲጽፉ የነበረውን ጉዳይ እዚህ ጋር የዘነጉትና መነሳት ያለበትን ነገር ሲተውት ጥርጣሬ ላይ የሚጥላቸውና ቅቡልነቱን እንደዚሁ ያው ማራዘም ይሁን በሉት ምን እሱ ፍላጎት መኖሩን ያሳያል። ጥሩ ነው። የጉባኤውን ውጤት ወይም ደግሞ አውትካም በሚመለከት በራሱ ጊዜ ፕሮሰስ አድርጎ ስለሚሄድ የዚያን ጊዜ ከውሳኔው በኋላ መጠየቅ ይቻላል። ሂደቱን በሚመለከት ደግሞ ያው ለሚዲያ ክፍት ስለነበረ እዛ ላይ የጉባኤው ሰብሳቢ የሂደቱን ማጠቃለያ በሚመለከት ለህዝቡ በማጠቃለያ ንግግራቸው አይ ቲንክ ግልጽ አድርገውታል። ሶ ከሱ ተነስተ ሀሳብ መስጠት ይችላል። ሂደቱ ላይ ስለነበሩ እኔም ለዛ ብዬ ነው ማንሳት። ከዛ ስለተነሳ ለምሳሌ ምንድነው እዛ ያብራሩት፣ አንደኛው ሂደቱን በሚመለከት ይሄ ጥያቄ እንደቀረበ፣ ስለዚህ ጥያቄውን የሚመለስበት መንገድ ላይ አሳታፊ ማድረግ እንዳለብን ወስነናል። በተለይም ጉዳዩ የሚመለከታቸውን የሙያ አስተያየቶች ላይ አንደኛው ባለሙያዎች ላይ፣ ሁለተኛው ተቋማት ላይ እና ተቋማቱም የሙያ ተቋማት ላይ እና ለጉዳዩ ቅርበት ባላቸው ላይ ትኩረት አድርገን መስማት እንዳለብን በዚህ መሰረት በሚዲያ ጋብዘናል። በአጭር ጊዜ ውስጥ ደግሞ ይህንን አዘጋጅተው ያቀረቡትን ቁጥራቸውንም ገልጸዋል። የቀረቡ የጽሁፎችንም መጠን ኦልሬዲ ያው ህዝቡም ስለተከታተለው አብረን ስለተከታተለ እናውቃለን፣ ገልጸዋል። በዚህ የቀረበውን ጉዳይ በሚመለከት የተለየ አንዱን የማውጣት አንዱን የማስገባት ሳይሆን መስፈርት እንደተቀመጠ መስፈርቱንም ግልጽ አድርገዋል። ሶ በዚህ መሰረት ምላሽ የሰጡትን አመስግነዋል፣ ያቀረቡትን ሀሳብ አክብረዋል። ስለዚህ ምስጋናም አቅርበዋል። ያንን ጉባኤው በአዎንታም በልዩነትም የቀረበውን ይዞ ጉባኤው እንደ ግብዓት ይጠቀማል ብሎ ለህዝብ ግልጽ አድርገዋል። አንዱ ይህን የሰማ ነው። ከዚህ ያለፈ ለማወቅ የሚፈልግ ሰው ካለ እንደተባለው ከሂደቱ በኋላና ስርዓቱ በሚጠይቀው መንገድ ጠይቆ መረዳት ይቻላል፣ ችግር የለውም። ውጤቱን በሚመለከት ደግሞ ከውጤቱ ተከትሎ ደግሞ ያው ማብራሪያዎች ስለሚሰጡ ሂደቱም ህዝቡ እንዲያውቀው ይደረጋል ብዬ ስለማምን በዚያ ደረጃ ሊታይ ይችላል። ይሄ አንድ ጉዳይ። ሁለተኛው ጉዳይ ደግሞ አሁንም የተለየ አማራጭ ያላቸው አካላት ጉባኤው ስለጠየቀ ብቻ ሳይሆን ስለቀረበ ብቻ ሳይሆን ብዙ የሚዲያ አማራጮች አሉ፣ እያቀረቡ ናቸው። ጉባኤው ከዛ ውስጥ የሚፈልገውን ሙያ አስተያየት ጉባኤው መወሰን ያለበት ራሱ ስለሆነ፣ ስብስቡም አብዛኛው የሙያ ስብስብ ስለሆነ ኦልሞስት ኦል የህገ መንግስቱ የሚያስቀምጠው መስፈርት ያንን ስለሚመለከት አብዛኛው ደግሞ የባለሙያ ተቋም ስለሆነ በድምጽም ከመጣ የባለሙያ ተቋም ነው። ስለዚህ በዚያ መሰረት ይወስናል። ግን አልፎ እኔ ሙያተኛ ነኝ እኔ አውቃለሁ በሚል መንገድ ብቻ ወደ ውሳኔ ከመድረስ በዚህ ጉዳይ ላይ የተለያዩ ሀሳቦች ካሉ ሁሉንም ገጻቸውን አገላብጠን ግንዛቤ መፍጠር ይጠቅማል በሚል እና እግረ መንገድ ደግሞ ሂደቱንም ትራንስፓረንት ያደርገዋል እና የህዝቡንም ግንዛቤ ደግሞ እግረ መንገድ ያሰፋል። ያ ማለት ደግሞ እዛው ውስጥ እያለ ምክር ቤቶቹም ግንዛቤያቸው ይሰፋል የሚወስዱት ሌላው በሚል መንገድ የሄደበት አካሄድ ማንኛውም ስራ ጉለት አይጠፋበትም። እኔ ግን ይሄኛውን ስራ ሳይ በዚህ ሀገር ታሪክ በጣም የምትኮራበት ደስ የሚል እና ወደፊት ትልቅ እድል
መኖሩን የምታይ ባለሙያዎችን በሀገር ጉዳይ ላይ አስተዋጽኦ ማድረግ የሚችሉበት እድል የፈጠረ የመንግስት አካላትም የሚወስኑት ውሳኔ እና አሰራራቸው ግልጽ እንዲሆን ከማድረግ አንጻር ይሄኛው ፓርት እኔ የሚያመዝን ስለሆነ የሚጠቅመን ይሄ ፓርት ነው። ከፋይዳው አንጻር ማየት ያስፈልጋል። ያ ኮንሰርን ያላቸው ሰዎች ደግሞ ካሉ የነሱንም ሀሳብ ማክበር ያስፈልጋል። የብሔራዊ ምርጫ ቦርድ ሰብሳቢን ክብርት ወይዘሮ ብርቱካን ሚደክሳን እዚህ ጋብዣቸው ነበርና በዚህ ምክንያት ምርጫ ማካሄድ አይቻልም እውነት ነው ወይ ሚሉኝ፣ በዚህ ሁኔታ ውስጥ ምን አይነት ምርጫ ነው ታማኒስ ሊሆን ነው ወይ የሚል የተለያዩ ምክንያቶች እንግዲህ የነበርንበትን ሁኔታ ከኮሮና ቫይረስ ጋር ሚዛን ላይ ስናስቀምጠው ምናልባት የኮሮና ሊብስ ይችላል ላይብስ ይችላል፣ ግን የነበረው በጣም ከባድ ጊዜ ላይ ከመሆናችን አኳያ ያስችላሉ የሚል ጥያቄ ሳቀርብላቸው እና እኛ ተቋሙን ምርጫ ካላደረግንማ ቁባ እንጠጣበት ወይ መፍረስ ነው ያለበት የሚል አይነት መልስ ነው የሰጡ። እሳቸው ሰጡ ብለህ አሁን ያቀረብከው ጉዳይ ያንን ምላሽ የሰጡበት ወቅት ምርጫውን ለማካሄድ ምርጫው መካሄድ አለበት ከሚል ቁርጠኝነት ተነስቶ ነው ብዬ ነው የሰማሁ ጊዜ ወሰድኩት ማለት ነው እንጂ የተለየ ትርጉም አልሰጠኝም። አሁን የቀረበውንም እንዳልከው ስከታተልም ስለነበረ እኔ የሰጠኝ ስሜት ነው እንጂ ወክዬ አይደለም እየተናገርኩ ያለሁት። እና የሰጠኝ ስሜት ምርጫ ማድረግ ይፈልጋሉ ማካሄድ እውነት ነው፣ ሌላ ስራ የለም ለነሱ፣ ዋናው ስራ ይሄ ነው። ግን አሁን ምርጫ ማካሄድ አትችሉም የሚል ኃይለኛ ጉዳይ አጋጠማቸው። ስለዚህ ምንም ማድረግ ስለማይችሉ ምርጫ ማካሄድ አልቻልኩም ምርጫው ይራዘም ብሎ ማቅረብ ተቋሙን እቁብ መጠጫ ያጠርጓል ብዬ አልወስድም። የገጠመው ችግር አሁን ያላቱን እንድሉ የሚያስገድድ ነው ብዬ ነው ማስበው ቀረበው። ስለዚህ የምርጫ ቦርድ ያንን በሚያነሳበት ጊዜ ቅድም ያነሳኸው የዚህ የሰላሙ የምኑ ሁኔታ እንዳልከው ምርጫው እስከ ነሐሴ መራዘም አለበት ከግንቦት ሲባል ለምርጫው የነበረው ዝግጅት የሚያስፈልገው ጊዜ ግምት ውስጥ በማስገባት ነው። ዝግጅቱ ደግሞ እንዲራዘም ያደረገው ከሱ በፊት የነበረው የለውጡ ሂደት ነው። እነዚህ አስተሳስረ ነው ማየት ያለብን እንጂ አንድን ጉዳይ ከጭፍጫፊው ተነስተን ይቅርታ አድርግልኝ ከኢንሲደንሻል ተነስተን ወደ አጠቃላይ ድምዳሜ መድረስ ትክክለኛ ድምዳሜ ላይ አደርስምና ከመነሻው ጀምረ ማየት አለብንና ሀገራዊ ሁኔታችን ከነበሩ ችግሮች ያሉን ጥሩ ነገሮች እንደተጠበቁ ሆኖ የነበሩ ችግሮች እንዲቀረፉ የነበረው የህዝብ ግፊት እና በፓርቲ ውስጥም ይህንን ለውጥ የህዝብ አካል ስለሆንክ ተቀብለ ወደፊት ለማስኬድ የምታደርገው ግብግብ በዚህ አጋጣሚ ደግሞ አፍርሶ የመገንባት ፍላጎት ተዳምሮ ያ የለውጡ ጊዜ በጣም ከባድ ነው የነበረው። አንድ ሁለተኛ በለውጡም ሂደት የለውጡ መነሻ ፍላጎትና አላማም ላይ ሁሉም የለውጡ ተዋንያን አንድ አይነት ፍላጎት ነበራቸው ብለህ አትወስድም። የብዝሃነት ሀገር ስለሆነ ብዙ ፍላጎት ብዙ ስሜት አለ፣ የሀሳብን ብዝሃነት ስላለ ማለት ነው። ስለዚህ በዚህ ምክንያት ለውጡ ወደ ስክነት ደረጃ እንዲመጣ የወሰደው ጊዜ አለ። ግን ደግሞ በነበረው ሁኔታ ሰላሙን አንጻራዊ በሆነ መንገድ አረጋግጦ ለተለያዩ ጥያቄዎች ምላሽ እየሰጡ የሰከነ ሁኔታ እየፈጠሩ ፋይናሊ ምርጫ ማካሄድ ይቻላል ወደሚል ድምዳሜ ላይ መድረስ በራሱ እንደ ሀገር ትልቅ እድገት ነው የነበረው። ሶ በወቅቱ የነበረው ሁኔታ ማይቲን ከዚህ ጋራ የተያዘ። ስለዚህ አሁን ኮሮናው መጥቶ ሁኔታዎቹ መልካቸውን እንደ ሁኔታው እንደ ወቅቱ ነው ነው እንደ ወቅቱ ቀየረው እንጂ የሰላሙ ሁኔታ የህግ የበላይነት የማስከበር ጉዳይ እየተሻሻለ ወደ ስክነት ደረጃ እየመጣ የፓርቲዎችም የፖለቲካ ኃይሎችም የሲቪክ ተቋማትም ሀሳብ ወደ ምርጫው ፊቱን ያዘነበለበት ሁኔታ እንደነበረ ማስታወሱ ጥሩ ይመስለኛል። ሌላ በጣም መነሳት ያለበትና ብዙ ሰው እየጠየቀ ያለ ጉዳይ ከዚህ ከመስከረም በኋላ ምርጫው ካልተካሄደ ይሆናል እየተባለ በተለያየ መልኩ
ሁሉም የየራሱን እየተናገረ ነው። ሁሉም የየራሱን መግለጫ እየሰጠ ነው። ይሄን ተከትሎ ደግሞ የብልጽግና ፓርቲ ሊቀመንበርና እንደ መንግስት ክቡር ጠቅላይ ሚኒስትሩ እርምጃ መውሰድ እንደሚችሉ በዚህ መንገድ የሚገለጽ ነገር ልክ እንዳልሆነ እንደዚህ የመሳሰሉ ጉዳዮችን አንስተው ነበርና ሳቸው ላነሱትም እንደገና ተመለሰው እነዚህ ኃይሎች መልስ እየሰጡ የሚገኙት አንድ ነጥብ አለና በአንቀጽ 931 በሕገ መንግስቱ መሰረት ማንኛውም የኢትዮጵያ ብሔር ብሔረሰብና ሕዝብ የራሱን እድል በራስ የመወሰን እስከ መገንጠል ያለው መብት በማንኛውም መንገድ ያለ ገደብ የተጠበቀ እንደሆነ ነው። ይህ ደግሞ በአስቸኳይ ጊዜ ወቅት አዋጅ ወቅትም ቢሆን የማይገደም መብት ከመሆኑ አኳያ ከመስከረም በኋላ ይህን እናረጋለን ብለው ማንሳታቸው ነውር ነው? ወንጀል ነው? ለምንድን ነው በዚህ መንገድ ጠቅላይ ሚኒስትሩ መልስ የሰጡት የሚል ጉዳይ በስፋት ብዙ ነገሮች ላይ አሁን በተለይ እዚህ ማህበራዊ ሚዲያውም ላይ እርስዎ እንዳሉትም በበርካታ አማራጭ ሚዲያዎችም ላይ መከራከሪያ ሆኖ እየቀረበ ያለው ይሄ ነው። እንደውም የእሳቸው ቁጣና የሰጡት እንትን ሀሳብ ራሱ ህገ መንግስታዊ ስርዓቱን የመጣስና የመናድ አይነት አካሄድ ነው እየተባለ ያለውና እንደ ብልጽግና በዚህ ጉዳይ ላይ አረዳድ ይኖራል። በግሎትም እንደዚሁ በዚህ ሂደት ውስጥ ብዙ ተሳትፎ ስለሚኖሩት አንድ ነገር ቢሉ የምርጫ መራዘም በኮሮና ቫይረስ ወይም በኮቪድ-19 ምክንያት የማይቀር አጣብቅኝ ውስጥ እቺ ሀገር መውደቋ ለማንም ግልጽ ነው። ለማንም ለፖለቲካ ፓርቲዎችም ለሰብአዊ መብት ተሟጋቾችም ለሲቪል ተቋማትም በአጠቃላይ። ስለዚህ ምርጫ የሚራዘም ከሆነ መፍትሄው ምን መሆን አለበት? የመንግስት ቀጣይነት ምን መሆን ይችላል? ምን መሆን አለበት የሚለው ምክክር የሚጠይቅ ነው። ምክክር ብቻ ሳይሆን ራሱ ህገ መንግስታዊ ስርዓት ውስጥ ያለ መፍትሄ የሚሻለው ነው። ይሄ አይደለም የሚል ሰውና የፖለቲካ ኃይል ካለ ይሄን ደግሞ ማለት ለምን አልከተለው ሊል ይችላል። ሐሳቡን ታከብራለ። በተግባር ግን አንድኛው ሀገርና ህዝብ በወረርሽኝ ስጋት ውስጥ ወድቀው እያሉ እንደዚህ አይነት ስጋት በሚያጋጥምበት ጊዜ በራሱ በህገ መንግስቱ የህዝብን ጤና አደጋ ላይ የሚጥል በሽታ በሚከሰትበት ጊዜ ምን አይነት እርምጃ መወሰድ እንዳለበት ህገ መንግስቱ ምላሽ መስጠት በሚችልበት ሁኔታ ውስጥ ሆነ ሌሎችም አማራጮች ይቻላሉ አይቻሉም ብለ አማራጮቹን አቅርብ መከራከር በሚችልበት መንገድ አቋም ይዘህም በሚተጣበት እድሉ ይያለ ከመስከረም 27 ወይም 25 በኋላ መንግስት ፈርሷል ብለ አውጀ ህዝቡን እንደገና የስነ ልቦና ቀውስ ውስጥ መክተት ህገ መንግስታዊ ስርዓቱን አደጋ ላይ መጣል የፖለቲካ ቀውስ ተፈጥሯል ብለ ከወዲሁ ማወጅ ህገ መንግስታዊ ቀውስ ነው ብለ በግልጽ በአደባባይ ማወጅ ይሄ ምን ውጤት ያስከትላል የሚለውን ኃላፊነት በጎደለው መንገድ ሐሳብ ሲቀርብ ሀገርና ህዝብ የወከለው መንግስት ይሄ ተገቢ ያለ መሆኑን ለህዝቡ መግለጫ መስጠት ተገቢ ባልሆነ መንገድ ለሚራመዱ ሐሳቦች ትክክል አለ መሆናቸውና መታረም አለባቸው ብሎ መግለጽ ሐሳብ ነው እንጂ የተለየ ነገር የለው። እዚሁ ላይ ግን ያያዙልኝ ይሄን ደሞ እዚህ ላይ ቆይ አቶ መለሰ የነሱ እኩ ያላማ ስለ እንደማይሳካ ስለአወቁ የሁከት አማራጭን የመረጡ ይመስለኛል።
በተለይ ሰሞኑን ምክር ቤት ላይ የሆነው ነገርና የተነሳው ጥያቄ በተመሳሳይ በ1993 የህዋት ክፍፍልም ጊዜ በተመሳሳይ መልኩ ሲነሳ የነበረና የነበረውን ስርዓት ለመናድ የተጠቀሙበት ስልት ነጸብራቅ ነው። እዚህ ጋር የተከናወነው የክልሉ አማራር የነበሩ እና ካላፍነት ከተነሱ በኋላ የመዘበሩትን ገንዘብ በመጠቀም በክልሉ አለመረጋጋት ለመፍጠር ሌሎች ችግሮችን ለመፍጠርና ለውጡን ለማደናቀፍ እስከ 30 ቢሊዮን ብር የዚህ ክልል መንግስት የት እንዳደረሰውም አይታወቅም። የህዝብን መብት ለማፈን ለሰባይ መብት ረገጣ እና አማራሩን እንዲያሞካሹ የታሰቡ አካላት ሲከፋፈሉ ተነበረ። በዲሞክራሲያዊ መንገድ ረግጠው መውጣታቸው ለድብደባ ሁሉ አብቅቷቸዋል። በትክክል ሪፖርቱ ቀርቦ በሪፖርቱ ላይ ውይይት የሚደረግ ከሆነ የነሱ ዓላማ እንደማይሳካ ስላወቁ የሁከት አማራጭን የመረጡ ይመስለኛል። በሞግዚትነትም ሲያስተዳድሩ የነበሩ አካላት ጭምር ሳይቀሩ እዚህ ከተማ ላይ ትልቅ ሀብት ያፈሰሱ መሆናቸውና ከለውጡ በፊት ከነበሩት 5 ዓመታት የሚልቅ ስራ ነው የተሰራው።